ሰላም ጤና ይስጥልኝ። ዛሬ ሶፍት ኬክ ለመስራት መጥቻለሁ። ብዙ ግብአትም አያስፈልግም። እዩትማ ፋይናል ሪዛልቱን በጣም የሚያምር ኬክ ነው የሚሆነው እና ብዙም ግብአት አይጠይቅም። እዚህ ጋር 4 እንቁላል ሰብራችሁ ታደርጋላችሁ። 1/4 ብርጭቆ ስኳር እና 1 ሾርባ ማንኪያ ማር እናደርጋለን። የማሩ ጥቅም የስኳሩን ጣፋጭነት ኮንትሮል ያደርግልናል። ትንሽ ጨው አድርገን እንደዚህ ፈላ ውሃ ጋር ትንሽ ቦይል እናደርገዋለን፣ ትንሽ በመጠኑ ማለት ነው። ከዛ ክሪሚ እስከሚሆን እንደዚህ በሚክሰር፣ ይሄ ያለ ሚክሰር በታሪክ አይሆንም ማለት ነው፣ ማለት ያቆየናል በማንኪያ ብናደርገው። ሶ ሚክሰራችን እንደዚህ እናደርግና ክሪሚ እንደዚህ ሲሆን ቫኒላ 1 ማንኪያ እናደርጋለን። ከዛ ወተት እንደዚህ ትንሽ እናደርጋለን። ወተታችን ለብ ያለ ቢሆን ይመረጣል ከቀዝቃዛው ማለት ነው። ዱቄት እኔ ይሄንን የተጠቀምኩት። ይሄ ከሌላችሁ ግን ኦል ፐርፐዝ ፍላወር መጠቀም ትችላላችሁ። እንደዚህ ነፍታችሁ ነው ማድረግ ያለባችሁ፣ ምክንያቱም እንደዚህ ትንንሽዬ ቆሻሻዎች ሊኖሩ ስለሚችሉ። ከዚህ በኋላ ሚክሰራችን አያስፈልገንም። እንደዚህ በቀላሉ ማደባለቅ እንችላለን። የሊጡን መጠን እያየን ፍርኖ ዱቄቱን መጨመር እንችላለን። ከዛ እንደዚህ ሚክስ ካደረግነው በኋላ እንደምታዩት የተወሰነ መጠን የገበታ ቅቤ አቅልጬ እንደዚህ ሚክስ አደርገዋለሁ ሌላ ቦታ ላይ ማለት ነው። ለምን ከላይ ስታረጉ ቶሎ ሚክስ ስለሚያስቸግር። እንደዚህ ሚክስ ካደረግን በኋላ ቀጥታ የኬክ መጋገሪያችን ላይ ወረቀት አድርገን ማድረግ ነው። ከዛ በ325 ዲግሪ ከ30 እስከ 35 ደቂቃ ኦቨን ውስጥ ማስገባት ነው። በቃ በጣም ኢዚ ነው። አያችሁት? የደረሰው በጣም የሚያምር ኬክ ነው። ኢዚ ነው። ታንክስ ፎር ዋቺንግ ባይ